እግዚአብሔር ለሰው ልጅ አንደኛ ህሊናውን መምህር አድርጎ ሰጥቶታል። የሰው ልጅ ዋነኛ መምህሩ ህሊናው ነው። የሚያስቡ ልቡናዎች ሁሉ እግዚአብሔርን ሲያውቁ ያርፋሉ። የሚራቡ ልቡናዎች ሁሉ እግዚአብሔርን ሲያዩ ይጠግባሉ። እግዚአብሔር የመጨረሻውም ደስታ ነው፣ የመጨረሻውም ክብር ነው፣ የመጨረሻውም ዕውቀት ነው። ዕውቀት እግዚአብሔርን በማወቅ ይፈጸማል። እግዚአብሔርን ባለማወቅ ዕውቀት ያልቃል። እግዚአብሔርን ስናውቅ ኖረን እግዚአብሔርን ስናውቅ ዕውቀትን እንጨርሳለን። እግዚአብሔርን አወቅን ብለን እግዚአብሔርን ማወቅ ሲያቅተንም ዕውቀታችን በዚሁ ተገጥቶ ተወስኖ ይኖራል። ሁልጊዜ ብናውቅም ማወቅ የምንፈልገው እግዚአብሔርን እስከምናገኝ ድረስ ነው። ደስ ቢለንም ደስታችን የማይፈጸመው የደስታ ፍጻሜ የሆነ እግዚአብሔርን እስከምናገኝ ድረስ ነው። ብንከብርም ክብራችን አላስደስተን የሚለው ክብር እግዚአብሔር ስለሆነ ነው። የትኛውም ነገር በእግዚአብሔር ይፈጸማል። ስለዚህ እግዚአብሔር ሰዎችን በአይምሮ ወደሱ እንዲደርሱ አይምሯቸውን መምህር አድርጎ አስቀምጦላቸዋል። ለአይምሯቸው ደግሞ ምግብ የሚሆኑ ደግሞ እንደ መጽሐፉ ነው የሚነበቡት ፍጥረታት ናቸው። የሰው ልጅ ፍጥረታትን እንዲገዛ ተፈጥሯል። ነገር ግን በፍጥረታት ተታሎ ጌታ ሆኖ የተፈጠረው የሰው ልጅ ለባሮቹ ለባብ ተገዝቶ ስለወደቀ ከዚያ በኋላ ሰው ዕውቀትን ከፍጥረት እንዲማር እግዚአብሔር አድርጎታል። የምትታበይ ከሆነ ከመምህር አልማርም ብለህ የምትታበይ ከሆነ እግዚአብሔር ትቢትህን ያርቅልህ ዘንድ ከገብረ ጉንዳን ተማር ብሎ ይልካሃል ይላል ቅዱስ ዮሐንስ አፈወርቅ ሲናገር። ስለ እግዚአብሔር የፈጠረን እንድናውቅና ወደሱ እንድንደርስ ነው። የሚያሳውቀንም ባይምሮ ነው። በሰውነት ብቻህን በቂ ፍጥረት ነበርክ። በሰውነት ባይምሮ ጠባይ ተመራምረህ ልቡናህን አንጽተህ ሰውነትህን ቀድሰህ ወደ እግዚአብሔር መድረስ ካቃተህ ካንተ አንሰው የተፈጠሩትን እንኳን ተመልክተህ ወደ ፈጣሪ ወደ እግዚአብሔር ትደርስ ዘንድ እግዚአብሔር እነዚህን በጥበብ ፈጥሮልሃል።